ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት አደራችሁ? አንድ ሰበር ዜና አለን። በጠዋት የመጣ ነው። ለዛ ነው ድንቁና የሙዚቃ ባለሙያው እንዴት ብዬ እንደምነግራችሁ ማላቀም ታዋቂው አቀናባሪ ላለፉት 15 አመታት ኢትዮጵያ ሙዚቃ ላይ ታላቅ አሻራውን ያኖረው ታላቁ አቀናባሪ ኤልያስ መልካ ከብዙ የኩላሊት ህመም ስቃይ በኋላ እንዲሁም የተለያዩ ህመሞች ስቃይ በኋላ ህይወቱ አልፋለች። እኔ እንዴት ብዬ እንደምነግራችሁ አላቅም። በጣም ነው ኤልያስን ማከብረው መወደው። አንድ ቀንም አገኘዋለሁ ብዬ አስቤ ነበር፣ ነገር ግን ሳይሳካ ህይወቱ አልፏል። ኤልያስ እንግዲህ ለኢትዮጵያ ሙዚቃ ትልቅ አሻራ አሳልፎ ያለፈ ሰው ነው። ከቴዲ አፍሮ አቦጊዳ አልበም መጀመር እንችላለን። ቴዲ አፍሮን እዚህ ደረጃ ያደረሰው አልበሙ የመጀመሪያ አልበሙ ማለት ነው፣ አቦጊዳ አልበሙ። ከዛ ዘምረን ብዙ አርቲስቶች መጥራት እንችላለን። ለምሳሌ ዘሪቱ ከበደን ማንሳት እንችላለን። ጆኒ ራጋን ማንሳት እንችላለን። ጌቴ አንለይን የቀረ የለም። የኤልያስ መልካ አሻራ ያላረፈበት የሙዚቃ አልበም የለም። ለነ ጊልዶ ካሳ፣ ለነ ካሙዙ ካሳ ትልቅ ማበረታቻ ሆኖ ምሳሌ ሆኖ የኖረ ሰው ነው። ኤልያስ መልካ ታላቅ ሙዚቀኛ ነው። ኢትዮጵያ እንግዲህ ይህንን ድንቅ ሙዚቀኛ ዛሬ አጣለች። ኤልያስ ለረጅም ጊዜ በኩላሊት ህመም ሲሰቃይ ነበረ። የፈረደበት ይሄ የኩላሊት ህመም እንግዲህ የምንወደውን ህዝባችንን የምንወደውን ህዝብ የምንወደውን የምናደንቀውን ግለሰቦቻችንን እየወሰደብን ነው። ኤልያስም እንግዲህ የኩላሊት በሽታ ሰለባ ሆኗል። የሚያሳዝነው ነገር በቅርቡ በፋና በቅዳሜ አንድ ፕሮግራም ጀምሮ ነበረ፣ የሙዚቃ ዳኝነት። እዛ ላይ ከተመለከታችሁት እንግዲህ ጠቋቁሮ እንደዛም ከስቶ ቁጭ ብሎ የሚወደውን ሙያ እንደዛ እየደከመ እያገለገለ ነበር በዳኝነት። እና ኤልያስ እንግዲህ በወጣትነቱ በዚህ ባጭር ጊዜ ህይወቱን አጥቷል። በነበረበት ጊዜ ላደረገው ለኢትዮጵያ ላደረገው ታላቅ ስጦታ እጅግ የመመስገን ያለበት ኢትዮጵያዊ ነው ኤልያስ። እንግዲህ ኤልያስ በዚህ መልኩ ነው ህይወቱ ያለፈችው። ባለፈው ቅዳሜ የፋና በቅዳሜ ፕሮግራም ላይ የዳኝነት ላይቭ ሲተላለፍ ነበርና ያው በጣም ተጎድቷል እዛ ላይ ስትመለከቱት። ነገር ግን እያቃሰተም ቢሆን ሲዳኝ ነበርና ብዙዎቻችን ምኞታችን የነበረው ድኖ እንደ ድሮ ሰውነቱ ተመልሶ እንደ ድሮ አምሮበት የሚወደውን ስራ ቀጥሎ ልክ ቴዲ አፍሮን የመሰለ አርቲስት እንዳወጣው ሌላ ደግሞ አርቲስቶች እያወጣ ለኢትዮጵያ ሙዚቃ ትልቅ ነገር ይሰራል ብለን ነበረ ተስፋ የምናደርገው። እግዚአብሔር አልፈቀደም። እንግዲህ ኤልያስም በዚህ መልኩ ህይወቱ አልፏል። እንዴት ብዬ እንደምነግራችሁ አላቅም። በጣም ነው መወደው፣ በጣም ነው ማደንቀው ኤልያስን። እግዚአብሔር እንግዲህ በአጸደ ገነት ነፍሱን ያኑራት። ለመላው ወዳጆቹ ለመላው ኢትዮጵያም መጽናናትን ይስጥላለሁኝ። እየተከታተልን ያለውን ነገር እናቀርብላችኋለን። በኤልያስ ዙሪያ ይህንኛው ጀስት እንድታቁት ብለን ነው የዘገብንላችሁ። በጠዋት መርዶ ይዘንላችሁ የመጣ ነው። ኤልያስ አይሞትም። ኤልያስ በሰራቸው ስራዎች ውስጥ ሁሌም ቢሆን አለ፣ ይኖራልም። በሰራቸው ስራ ውስጥ ሕያው ሆኖ ይኖራል። ለቤተሰብ መጽናናትን ይስጥ እንላለን። ለወዳጆች ለጓደኞች አዲስ አበቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካም ቅዳሜ ይሁን። ኢሬቻ ለምታከብሩ መልካም ኢሬቻ ይሁን እንላለን። አመሰግናለሁኝ። ቻው።